አሰላሙ አለይኩም ወራህመቱላሂ ወበረካቱ እንዲሁም ሰላም ጤና ይስጥልኝ ውድና የተከበራችሁ የኔ ፋጡማ ጎጃሚዋ የዩቲዩብ ቻናል ተከታታዮች በሙሉ እንዴት ናችሁ? ሊንክ ከኔ ጋር ሁሉ ሰላም። ለዚህ ቻናል አዲስ ከሆናችሁ Subscribe በማድረግ ቤተሰብ ይሁኑ። እንዲሁም የምለቃቸው አዳዲስ ቪዲዮዎችና ፍትፈታዎች ወድናንተ ጋር ተሮ እንዲደርሱ የደወል ምልክቱን ይጫኑ ማለት ነው። እንግዲህ ዛሬ ይዤላችሁ የመጣሁኝ ስለ አይመንታና ስለ ሚስቱ ፕራንክ አድርገውናል እና ስለ ፕራንኩ አንዳንድ የምናገረው ነገር አለ። እስከ ቪዲዮ ፍጻሜ ድረስ አብራችሁ በመቆየት ቪዲዮውን ላይክ እያደረጋችሁ ብዙ ቦታ ተደራሽነት እንዲኖረው አድርጉ ማለት ነው። አንዳንዴ የኢትዮጵያ ዩቲዩበሮች ፕራንክ ሲሰራ ወይም ሲሰሩ ምንም በቃ የሆነ ሰው ግጥም ገጥሞ እኮ ቤት የማይገጣም ግጥሙ ገጥሞ መጨረሻ ላይ ቤት የማይመታ ነገር አለ አይደል? እንደዛ ማለት ነው። በቃ ምንም የማይገናኝ ማለት ነው። እሱ ምንድነው እንግዲህ አይመታ ሚስቱን ጅብ ግቢያችን ገብቷል ምናምን እያላት ነው። ተኝታለች እንግዲህ እስካሁን እሱ የጅብ ድምፅ በስልኩ ይዞ ነው። የጅብ ድምፅ በስልኩ ይዞ ከፍቶ ጅብ መጣ እና ጅቡን ወጥቼ ልመታው ነው ወይም ላባረረው ነው ምናምን እያላት ነው። እንግዲህ ተኝታለች። እስኪ ስትነሳ እንዴት እንደሆነ አብረን የምናየው ይሆናል። በቃ ልጅቱ ተኝታለች። ግን እንደ እውነቱ እንደ አንድ ሰው ማለት እኔ ምን ብዬ ልንገራችሁ? እስኪ ስንቶቻችሁ እና ስተኙ ሂጃባችሁን ቢጃማችሁን ማች ግጥም አድርጋችሁ ለብሳችሁ ምተኙ? አሁን እቺ እንኳን የተኛ ሰው ውጭ የሚወጣ ሰው ነው የምመስለው እኮ። ማለት ሙሉ ቢጃማ ለብሳለች፣ ጠራሃዋ ሂጃብ አስተሳሰሯ ምናምን ግጥም አድርጋ ነው ያሰረችው። አይደለም እንጂ ባለትዳር ማለት ነው፣ ሲንግል ራሱ እንደዚህ ሆኖ ለብሶ አይተኛም ማለት ነው። ተመካክረው ከመሆናቸው አንጻር ራሱ አለባበሷ እንዳላወቀ ሰው ካሜራውን ታያለች ማለት ነው። በጣም ነው የሚገርሙን። ልንገራችሁ እሱ እንኳ የተኛ ሰው ይመስላል ከቁምጣ ከምናምኑ ማለት ነው። ግን እሷ በፍጹም ፋው ብላ ተቀባብታ ፋው ብላ ለብሳ እንቅልፍ መቀባባት ሰው ችግር የለውም። ግን አንዳንዶቻችሁ ከእንደተቀባቡ የሚተኙ አሉ። የኔ ቢጤዎች ግን እንደዚህ ሂጃቧን ግጥም አድርጋ አስራ ልብሷን ግጥም አድርጋ እንደዚህ ለብሳ ምናምን፣ ኧረ የሚመስል ነገር አውሩ፣ የሚመሳሰል ነገር እንዴ! እንኳን ባለትዳር ማለት ነው የመዳም ቅመም ራሱ እንድትለብሳ አትተኛም ማለት ስንተኛ ፏ ብለን ነው ምንተኛ? ልብሳችን ቀይረን የመኝታ ልብስ ለብሰን ቦዲ ምናምን ነገር ለብሰን ነው ምንተኛ። ሂጃብ ደግሞ አንለብስም። እንኳን አይደለም እንጂ ባለትዳር ሁና ባለትዳር ባንሆን ራሱ ሂጃብ ለብሰን አንተኛም። በእርግጥ የሌላ እምነት ተከታዮች እንደዚህ ፕራንክ ሲያዩ ያምናሉ። ለምን እነሱ ውጭ ላይ የሚያውን ተሸፋፍነን ለብሰን ስለሆነ ሊያምኑ ይችላሉ። ግን እኛ ሙስሊሞች እንደዚህ አይነት ፕራንክ ስናይ የተመካከሩበት ፕራንክ ወይም እኛ ነው እናንተ ፕራንክ እያደረጋችሁ ወይም አይዲያ ሲጠፋባችሁ፣ እኔ ከአሁን በፊት አይመን ተኝቶ ብላ እሷ ፕራንክ ስታደርገው አይመኒታ ጥሩ ሰሪ ነው፣ ለምስኪኖች ደራሽ ነው፣ የምስኪኖችን ረጅ ነው ብዬ አልሰራውበትም። ማለት መከባበር የሚለው ነገር ስላለ ችግር የለም። የሰው ልጅ አንዴና ሁለቴ ያሾፈናል፣ ችግር የለም። እኛን አሾፎ እሱ የሚጠቀመው ነገር ካለ ሰው ያስኬዳል ብዬ አልሰራውበትም ቪዲዮ ማለት ነው። ሰራበት ፈልጌ እንጂ ከአሁን በፊት እሷም እንደዚህ የተመካከሩ ፕራንክ አድርጋለች። እኛ ከዚህ ፕራንክ ምን እንማራለን ነው? እሷን ፕራንክ እያደረካት አይደለም። በቃ ፕራንክ እንዳልሆነ ለእሷ እኛ እንደኔ ራሱ ብዙዎቹ ኮሜንት ላይ የተረዱት ነው። ለምን ማንኛውም ሴት ስተኛ እንደዚሁ አትተኛም እንዴ? አጅነብ እያለ እንዴ ክላሳችሁ ውስጥ አብሮ የሚተኛ ባሏ ነው? ለባሏ ደግሞ እንደዚህ ተሸፍና አትተኛም በፍጹም።
ሰምታችሁ ከሆነ እንደው ማለት ነው አንዳንድ ሲዎች የሆነ አጭር ልብስ ምናምን ሲያገኙ ወይም ሱቅ ሲያዩ ባሌ ጋር ሰውን የምለብሰው ምናምን እያሉ የሚገዙ አሉ። አጭር የማይለብሱ ሰዎች ማለት ነው። በቃ እንደዚህ የሆነ እንደዛ ነገር ከገባችሁ ማለት ነው። እና ሲቀጥል ፕራንኩን ተመካክራችሁ እንደሆነ በጣም ያስታውቃል። እንዱ ትንሽ እንኳ የሚመስል ነገር እንኳ ብታደርጉት ምን አለ? ደግሞ እኮ ከእናንተ የግድ እንደዚህ ሂጃብ ለብሳ እንደዚህ ለማስመሰል ከምትጥሩ ማለት ነው ከምትጥሩ ሌላ ፕራንክ እኮ ማድረግ ትችሉ ነበር። ሰው ቁጭ ብላ ቴሌቪዥን እያየ ጅብ ጮኸ ብትላት ምናምን እኛ አንቋያየም በዚህ በልብሱ ማለት ነው። ለምን እንደዚህ ለብሳ ወጣችሁ ምናምን ማለት የተመካከራችሁበት እንደሆነ አይገባንም ነበረ። እናንተ በደረቁ እንደው ግን ማለት ነው ለምንድን ነው ግን ኢትዮጵያ ያላችሁ ዩቱበሮች ብዙ አይዲያ እያላችሁ ብዙ ነገር መስራት እየቻላችሁ ለምንድን ነው በቃ የማይመስል ነገር የምታመጡ? እኔ ቆይ ኢትዮጵያ ስሄድ ታዩኛላችሁ። ኢትዮጵያ ለሀገር ያብቃኝ እንጂ ማመጣውን ነገር ታያላችሁ ማለት ነው። እና ወንድም አይመኒታ እና ኢክራም ማለት ነው ፕራንኩ አልተሳካላችሁም፣ እናንተ አልተሳካላችሁም እላችኋለሁኝ። እና ወንድም አይመኒታ እና ኢክራም የምነግራችሁ ወይም የማስተላልፍላችሁ መልእክት ቢኖር ፕራንክ ስታደርጉ የሚመስልና የሚዋጠንን ነገር ብታደርጉልን በጣም ደስ ይለናል። እና ተመካክራችሁ ነው ግን ሌላ ፕራንክ እኮ ማድረግ ትችሉ ነበር ጋይስ፣ አይደል እንዴ? እና አይሙዬ ለዛሬ አልተሳካም። የባለፈው ራሱ ተነቃቅተን ነው የተላለፍ ነው ነቅተናል። ባለፈው ራሱ እንደዚህ ባለፈው ራሱ አንተ ተኝተህ ራስክን ሸፍነህ ነበረ። ኖርማል አንተ በቪዲዮ ስትወጣ ራስክን ሸፍነህ እንደምትወጣው እዛ መኝታ ላይም ራስን ሸፍነህ ነው አይመን ተኝቶ ለቀስቀሰው ምናምን ብላ የቀሰቀሰች ሰው። አንተ ራሱ ካሜራ ፊት ምናምን ካልሆነ ራስክን የግድ የምትሸፍንበት ነገር ያለ አይመስለኝም። ስለዚህ ተመካክራችሁ እንደምትሰሩ ግልጽ እየሆነ ስለሆነ የፕራንኩን ስልት ትታችሁ ማለት ነው። እኛ ትንንሽ ተወሮች ከእናንተ ነው ኮርስ የምንወስደው አይደለ? እንደዚህ የፕራንኩ ምናምን ሊሳካላችሁ ስላልቻለ ሌላ ልክ እንደባለፈው ገጠር እየሄዳችሁ ምናምን ነገር የሆነ ምናምን ምስኪኖችን እየረዳችሁ ምናምን በሌላ ሙድ ብትመጡ የበለጠ ትኩረት ሰጥተን የምንከታተለ ይሆናል። እና የኩርዬ ደግሞ በጣም ቆንጆ ነሽ፣ እንደዚህ ዘንጥሽ ነው የምተኘው። ግን ፕራንኩ ለእኛ አልተሳካም ማለት ነው። ቆንጆ ናት ግን እኮ ላይ ቆንጆ ናት። እና እንደዚህ ግጥም አድርጋ እስከ ግንጭሏ እስከ አገጯ ድረስ ሂጃቧን ጠምጥማ ነው የምተኛ። የማይመስል ነገር ወላሂ፣ የሚመስል ነገር አምጡ ዩቱበሮች። ምን ንግዷችሁ ነው? በተለይ እንደናንተ ትልልቅ እይታ ያለው ሰው ጥሩ ነገር አምጡ ማለት ነው። እና ምንድን ነው ያልሽው? አላሳዝንህም ወይ እኔ ተኝቼ የምትረብሽ? እኛ ሳናሳዝናችሁም እንዴ? እኛ እናሳዝናችሁም እንዴ? ጊዜያችንን አቃጥለን ተመዳም ተደብቀን ብንለቀቁ እያለ ስለምንወዳችሁ ሱቅ ብለን ስንገባ በውሸት የተሞላ ነገር ሱቅ ታደርጋላችሁ። ኧረ እንከባበር፣ ለእኛም እዘኑልን እንዴ። የሚመስል ነገር የሚዋጠን ነገር ብታደርጉልን ደስ ይላል ማለት ነው። ስለዚህ የተመካክሮ ፕራንክ አልተሳካም፣ የሆነት አልተሳካም። እኔ የተመካክረውን ያልኩት ምንድን ነው እንደዚህ ሂጃቧን ግጥም አድርጋ ፀጉሯን ራሱ ሳገልጥ ተሸፍና እንዴት ነው እንዴት ነው ያምናሉ ወይም ይሆናል ይሳካል ብላችሁ ራሱ እናንተ በቻናላችሁ መጫናችሁ ራሱ ምን ያህል ብትንቁን እንደሆነ ነው የምለው ማለት ያምናሉ ተብሎ ምን ያክል ብትገምቱን ነው? እኛ እናውቃለን እንደዚህ አይነት ለምን ፀጉሯን ገልጣ አልወጣችም እያልኩ አይደለም እዚህ ጋር መረዳት ያለባችሁ ነገር። ግን ትክክለኛ ፕራንክ እያደረጋ ቢሆን ኑሮ እንደዚህ አይደለም ለብሳ የምተኛው። እንደዚህ ሂጃብ ግጥም አድርጋ ለብሳ ነው የምተኛ? ሰው እንደዚህ ነው ለብሶ የሚተኛው? እኛ እኮ ሂጃብ የምንለብሰው እንደዚህ የምንሽፈነፈነው እኮ ሌላ አጅነብይ ሰው እንዳያየን ነው እንጂ ቤታችን እንደዚህ አንለብስም አይደለም እንጂ አልጋችን ላይ ማለት ነው አይደል እንዴ? ስለዚህ ቢያንስ ምንም አይመስልም። አረ ምንም አይመስልም። እንደው ቢያንስ ልትነሳ ስትል ተሸፈኝ ተሰፈኝ ብርድ እንዳይመታሽ ብለህ እንኳ ሸፈን ብታረጋት እኛ ምስኪን ህዝቦች እናምን ነበረ። ግን
አልተሳካም ማለት ነው። አይመን ወንድማችን አልተሳካም። በተለይ የፕራንክ ብትመጣ የተሻለ ነው እላለሁ። እንችንችንማ እናቃታለን እኛ። እንዴ ዝን ያክልኮ ማይም አይደለንም።